ሶዳ ሬዲዮ የታዋቂው የቀድሞ የኢትዮጵያ ቡናና የቢራ ቡድናችን ተጫዋች መኪናው ከተሰረቀበት እስካሁን ድረስ አልተገኘም። መረጃዎች አሉን፣ እሱንም አናግረነው አንዳንድ መረጃዎችን ሰጥቶን ነበር። የቆሙ መኪናን ድሩ ስፖኪዮ ሲሰረቅ ነበር የሚያንገበግቡ ስኮርት ጎማም ከኋላ ብሎኑ ተፈቶ ይሰሰለቷል በጥሶ ሲወስዱ ያንገበግብነ እንዳታዳብር ኋላ ነው። እሺ ትንሽ መሲ ማዳብር ሳይሆን እንትን ደረጃውን ከፍሏል። አሁን ቪት ሲሪስ አይደለም ይሰረቀው ዶልፊን ከፍ ብሏል ወደ 5 ፊልድ መኪኖች እና ደረጃውን ምን ያህል ከፍ ያደረጉት ነው። በዚህ ደሙ ዝም ብለን ከቀጠልን እና ኤኒትሪም ተረኞች መሆናቸውን በዚህ እንዲያውቁት ነው። እሱማ ይሁን ከፍ ያለ እድገት ካመጣ እንትሬማ ቀላል ነው። እየተከታተላችሁን ስላላችሁ ከልብ እናመሰግናለን። የታዋቂው የቀድሞ የኢትዮጵያ ቡናና የብሔራዊ ቡድናችን ተጫዋች መኪናው ተሰርቆ እስካሁን ድረስ አልተገኘምና ምን አለ እንዴት እየሄደለት ነው መኪናው መፈለጉ ሁኔታ እናነሳለን። ግን አንድ ይገርመኛ አስተያየት የመጣው ነው። ቅጥቅጥ ነው የምንገዛው የተባባሉ ሲወጡ መኪና መስሎኝ አለ። እኔ ደግሞ አሁን ቆይ ቅጥቅጥ መኪናዎች እኮ አሉ። ሎንችኖች ነው አይደል? አዎ የህዝብ የጭነ የህዝብ መመላለሻ ትራንስፖርት አንዳንድ ቅጥቅጥ መኪና ባይዘው ይልሲ እንትንም አለ ቅጥቅጥ የነኚህ ለአይሱዙ እንደኛ ጭነት ስፖንዳውን ይቀጠቀጣል። አዎ ታንኪ ኦሮሮሮ የከባድ መኪና እዚህ ወይ ተሰራ እንደማለት ነው አይደል? ተቀጥቅጦ ይተሰሩ መኪኖች። አዎ አሚቼ ይቀጠቀጥ ነበር አሚቼ የሚያስመጣቸው ተገጣጣሚ ሲሞላ ማሩ አላ የተለያዩ ቦታዎች ብቻ የሚቀጠቀጡና በስፖንዳዎች ይሰራሉ። ብቻውን መኪናው ይመጣና በሚትፈልጊው አይነት ቅርጽ ተቀጥቅጥ መኪኖች። በአብዛኛው ግን ቅጥቅጦች ደግሞ ለህዝብ ትራንስፖርት መመላለሻ አገልግሎት የሚውሉ ሎንቺን ያልሻቸው ናቸው። እና ምን ይላል ቅጥቅጥ ነው የምንገዛው እየተባባሉ ሲወጡ መኪና መስሎኛል ለካ በሬ ነው ብሏል። አይሽ አሁን ለገና ባል ቅጥቅጥ እንግዛ ያሉ ሲወጡ ይሰማል በር ላይ ሆኖ። እሱ የመሰለው የህዝብ ትራንስፖርት ነው ለካ በሬ ነው። በሬ ሲቀጠቀጥ ከልጅነቱ ጀምሮ በልጅነቱ ነው ታዲያ ካደገ በኋላ ህይወቱን ለማሳጣት ነው የሚሆነው። በልጅነቱ ገና ወይፈን ይያለ ይቀጠቀጣል። ያ ማለት ምንድነው ወዴትም አይሄድም ወደ ተቃራኒ ጾታ አይነት እንዳስብም የበላው ሳር ያመነጀከው ጎመን በሙሉ ከሰውነቱ ከስጋው ነው የሚዋሃደውና ይሰባል። አሃ ለዚህ ነው ቅጥቅጥ ነው መንገዛው እያሉ ሲወጡ ስሰማ መኪና መስሎ ይሳያቸው በሬ መሆኑን ሲያወሩ ሰማሁ ብሎ በጣም የተገረመበት ነው። እና መሰግናለን። ሌላ ማስተያየት መጥቷል። የፍቅር ሚኒስትር ይቅርታ ግን የዚህ የበሬው ግብይት የራሱ ሙያ የሚጠይቅ ማለት ልምድ የሚጠይቅ ይመስለኛል። አሁን በቅርጫ ሰዓትም ቅርጫ ከተሰበሰበ በኋላ የሚገዙ ሰዎች የተወሰኑ ናቸው የሚያውቁና ይሄንንስ ሻጮ ነው የሚነግራቸው እነሱ በማየት ያውቁታል። ለምሳሌ በማዳበሪያ ይደለበና ተቀጥቅጦ እንዳልኩ ይደለበው በምንድን ይለያል ያውቁታል። ሙያ ነው። አሁን በጋዜጠኝነት ምን ሊሉ እንደፈለጉ አንድ ጥያቄ ሲጠይቁ ወይም ሰዎች ምን ሲሉ በምን ቦታ ላይ ቆርጠሻቸው የውስጣቸውን ሆድ ያባውን እንድታስወጫቸው መሰረታዊ ጥያቄዎችን አይደለም ተጠይቃቸው። እነሱም ይሄ በሞላሰስ በፉርሽካ የደለበ ነው ይሄኛው ደግሞ በተፈጥሮ የሆኑ ነገሮችን በመውሰድ ይደያቁታል። የእንትን እንዴ ይሄ የዚህ ቦታ በሬ ነው ይሄንንማ ብላው ነው ቆሚልሽ በቃ ጮማት ወዳለ ይሄን በሬው ሰደው እንትን ሰንጋ ነው በቃ ይንቀጠቀጥ ባይዘወይ ጥቁር ሰንጋ ቶሎ የመስባት ኃይል አለው ከነጮች ከቡና አይነት ከቀያይ በሬዎች ገብቶሻል። ጥቁር በሬዎች አይ ቲንክ የፀሐዩ ብርሃንን መጥቶ ይዛልና ያስባል ከሚል ይሁን ብቻ ጥቁር በሬ ቶሎ ይስባል ይባላል። እና ያቁታል ባለሙያዎቹ በዚህ ሙያ ላይ ያሉት በደንብ ነው የሚያቁት። ኢቭን እኮ አሁን በጥራጥሬና በአትክልት ምናምን ደረጃ ላይ ስትሄጂ ይሄ እዚህ ነው እንትን አይልም ጣሙ በእንትን ይሄደ ነው በዚህ አይነት ሁኔታ ፕሮሰስ ተደርጎ የመጣ ስለሆነ ብትበላው ዋዋ ነው የሚል የድሮን አይነት ጣም አታገኝ። ይህን የምታገኘው ከሀረር የመጣው እንትን ላይ ነው የሀረር ሰንጋም ብላ ያስሉሻል። የሀረር ቡና ቡናው ቡናው አይደለም ቅጠሉ ቁጢ ሆኖ ምን ቁጢ ሆኖ ያበሳል እኮ የተባለው ቁጢው ታምሶ በሻይ መልክ ሲበላ ነው እየተከታተ እንትን ማብራሪያ እንትን ትሰጠው ያለና
አንዱ ምን ቢል ጥሩ ነው ካርድ ላኩልኝ ብርስል ለሌለኝ ሳይሆን ስንት ቅን ሰው እንዳለ ለማወቅ ቆይ መልክቶች እንስማና እንመለስ አሁን ደግሞ በቀጥታ የታዋቂው የቀድሞ የኢትዮጵያ ቡናና የብሔራዊ ቡድናችን ተጫዋች መኪናው ተሰረቀ ድሉ ተረጀ ነው በነገራችን ላይ ኢትዮጵያ ቡና የመጀመሪያውን የፕሪሚየር ሊግ ዋንጫ ሲያነሳ ባምበልነት ታላቁን ዋንጫ ለኢትዮጵያ ቡና ማስረከብ የቻለ የማል ሜዳው ጀግና ድሉ በዲሶ ነው ሚሉት በቅጽል ስሙ ብዙዎች እንደዛ ነው ሚሉት እኔ ግን ብዙ ጊዜ ኢንተርቪው ማዚህ ቀጥታ ስርጭት ተንታኝ ሆኖ ከኔ ጋርም አብረን ሰርተናልና አንዳንዶች አለ ሲያጫውተኛ እንደቀን አብረህ ታማና ክለብ አስተዳደር እንዲያድርጉን ምናምን የተለያየ ቦታ ትልና አንተ ስትሄድ እስፖንሰሮቹ ጋርም ባለስልጣኖቹ ጋር ገብተው ሻፑሉ ይሰራሉ አለ በቃ ምን ልሆንላችሁ እኔ ይገኛለሁት ብሎ አምቶ አብሮ ይዞ ሄዶ ፑሻፕ እየሰራ ሁሉ ሚስተር ቀድሞ ሄዶ ያወራል ያለበት መንገድ ምን ያህል ሰው አብሮ ተማምሎ ሄዶ በመጨረሻ እንዴት ሊከሽፍ እንደሚችል ያስረዳበት ነው ለማንኛውም ታዲያ በድሉ በአሁኑ ሰዓት መኪናው ተሰርቋል ብሎ ስሙን ደረጀ አጠር ያለ መረጃ እንዲያውም አጫውቶታል አግኝቶታል በቀጥታ ስርጭትም አስገብቶታል ታዲያ በድሉን ምን ገጠመው ብሎ ስሙን ደረጀ አሚታብ ያዘጋጀው ፕሮግራም ለመሴሪዞ ቤተሰቦች ለማቅረብ ሰዓቱን እየተጠባበቀ ይገኛል አሁን ሰዓቱ ያሚታብ ነመስቴ ብያለው የፍቅር ሚኒስትር የስርቆት ወንጀል በከተማችን በጣም ከመባባሱ የተነሳ አሁን ላይ መሴ በሰዎች ወደ ሁለት ከፍለው ሁሉ ወደ ማውራት ጀምረዋል የሱሪ ወይም ደግሞ የኪስ ነጣቂ ሲሆን ብዙም አይወራለትም ሌባ ሌባ ብሎ ሁሉም ወደ ጉዳዩ ይገባል እንጂ ቆሞ ጊዜ ገሎ እዛ ላይ ሄደም አሁን የተደራጀው ነው መሴ በጣም ያስፈራው የመጣው ከተማችን ውስጥ የተደራጀ የመኪና ስርቆትን በዚህ ከ5L መኪና ጋር በተያዘ መሴ ባለፉት ሁለት ሳምንት እንኳን በመሴ ሪዞርት ዛሬ ቅዳሜን ከኛ ጋር ፕሮግራም አንዴ በብስራት ማለዳ አንዴ 3 የ5L መኪኖችን ስርቆት አድማጮቻችንን በስልክ በማስከባት በቀጥታ አቀርባናል የአድማጮችም ያስተዋውሱት ነው ዛሬ ለምን 5L አሁን እኮ ቪትሶች ሲሰረቁ እንደ ስፖኪዮ ሲሰረቅ ለመድን ቪትስ እየተወሰደ ነው አለን አሁን እድገት እያሳየ ነው ከመኪና መለዋወጫ ከስፔር ፓርቱ እስከ ዋናው ጥሬ ግርድፉ መኪና ድረስ ሲሰረቅ ያያየን ነው ቀድም መንጌ እንዲያው መጥቶ ሲያጫውተን ነበር ሲኖ ትራክ ሁሉ ከቆመበት ይጠፋል ተብሎ በባልደረቦቻችን ዘውትር ሰኞ ረቡ አርብ ላይ ባውቶ ሴፍቲ አሹና ኢንስፔክተር አሰፋ መዝገቡ በሚሰሩ ፕሮግራም ሁሉ ሲነሳ ነበር ብሎ መንጌ ሲያነሳልን ነበር አሁን መኪኖች ትንንሾቹ የቀሩ ትንንሾቹ እንደ መለዋወጫ እየተቆጠሩ ትልልቆቹ ግን በብዛት ደግሞ 5L ዶልፊን የሚባሉ መኪኖች ላይ ነው ሂደቶቹ ደግሞ ብዙ የምንሰማቸው ታሪኮች አሉ። እነኚህ መኪኖች ከሄዱ በኋላ ከተማ ውስጥ የማይገኙም። ችግር ባለባቸው የክልል ከተሞች እንዳይገኙ ተደርገው ለምሳሌ አንዳንድ አካባቢ ምናልባት ለታሪ ግጭት ያለባቸው እዛ ቦታ ላይ ማንም ሊደርስ አይችልም በሚል እዛ ሄደው ነው የሚሸጡት። እና መረቡ የሚዘረጋው ለምሳሌ ወደ ሰሜኑ ቀጠና ሄደው መኪኖቹ ይሰወራሉ ወይም ወደ ደቡብ ወይም ወደ ምዕራቡ አለም ወደ ምስራቁ ችግር አለ በተባለበት ቦታ መኪኖቹ ሄደው እንዲሰወሩ ወይም ታርጋቸው ተቀይሮ እንዲሸጡ ይደረጋል የሚባለው ነገር ከፉኛ ጥንቃቄ የሚፈልግና አዲስ አበባ ፖሊስ አትኩሮት ሰጥቶት ይሄ ቡድን ዘረፋውን አከርካሪ መስበር የሚችል አለበለዚያ ለደንን አይውል ሲማ አየ የሰው ልጅ ሞልቶለት 5L መኪና ሊገዛ አይችልም እኛ ኢትዮጵያኖች ነን ኑሮን ልንገዛ አንችልም እኔ ካንተ ትንሽ በደራለሁ ኬልሲ በደራለሁ ከተመስገን ወስዳለሁ ከዛት እኔ ደግሞ ያጠራቀምኳት የተወሰነች አለ አለበለዚያ ደግሞ ያለችኝን ለባንክ ማስይዤ ሰርቼ እኮ ለመግዛት ነው አየ በታክሲ መልክ ሰራና ታክሲው ለባንኩ ታክሲው ለእናንተ ይወሰድኩትን ብድር ይከፍልልኛል ብሎ ነው እንጂ ብዙ ይሞላላቸውና ከኋላ ኪሳቸው ከኋላይታቸው መጅረጣ የሚገዙ ብዙ አይመስሉም እና እንዲህ ባለበት ሁኔታ ሰርተህ ለባንክ ብድር ከፍላለሁ የስሞንን ብድር ከፍላለሁ ብዬ ለሻያ ቆሜ እንግዲህ ፓስቲ በልቼስ ከወጣ ድረስ መኪኖቼ ተሰርቀው ወይም አሁን በዲክሶን ወሰደው
ሞልቶለት የተረፈው ሰው አይደለም። አሰልጣኝነት ትምርቶቹን በተለያየ ሀገራት ይዳል የራሱ ይግል ትምርት ቤቱ ትምርቶቹን እስከ ማስተርስ ድረስ ከፍሎ ነው የሚማረው። በእነኚህ ሁሉ ሂደቶች አንጅቱን አስሮ በሚያገኘው ገንዘብ ነው የገዛው እና ሞልቶለት ተርፎለት አይደል ወይም የሆነ ቃማ ሲይዙ ይሆናል ከጓደኛም ተበድሩ ይሆናል ሁሉ የሚያከብሩትና የሚያደንቁት የኢትዮጵያ ቡና ፕሪሚየር ሊግ ዋንጫ ከፍ ባደረገበት እጆቹ እንዳያጥሩ ረድተውትም ይሆናል። እንደሞ ኪናውን ተሰወረ ምንድን ነው የሚሰማ አስተያየትና አምልህ ለደህንነትህ አሁን በህይወት የመኖርና ያለ መኖር ህልውና ጥያቄ ሁሉ እስኪመጣ ድረስ የከተማ ጸጥታ መቼም ማንም ሰው የተደራጀን ሌባ ለማስቆም ሊያቀተው ይችላል ደሞ ይሄንን ሊያስቆም የሚገባ እስካሁንም በታታሪነት እየታገሉ ያሉት የፖሊስ ሰራዊት ባልደረቦቻችን ናቸው። በሁሉም ቦታ አቅማቸው በፈቀደ ግን ይበልጥ አሁንኮ መኪና እንደቀላል ነገር በተመሳሳይ ቁልፍ ሄዶ ደሞ ማይገኝም ይሄ ከባድ ነው ሲማ ይሄ በጣም ከባድ ነው። እውነት ነው መሴ የአዘራረፍ ስልቱ ሲቀየር ባለፈው እንዲያውም በጣቢያችን ያነጋገራቸው አንድ እንግዳ ነበሩ ከጸጥታ ጋር በተያዘና ስልቱን በዛው ልክ መፍጠን አለበት ነው ያሉት። ትናንትና በሚሰረቀበት መንገድ ሌዋን አትከላከሉ እነሱ አንድ ፈጠን ሲሉ ሌላ አሁን መንግስት ሚላው መሴ ተከታታይ ቴሌቪዥን ድራማ ከታየ በኋላ በፊልሙን ብዙ ሰዎች ከተመለከቱት በኋላ ወንጀሉን የባንክ ዘረፋ የዛን ሰሞን እንሰማ ነበር በመሴ ሪዞርት ላይ ማቅረበናል። ያ ተከታታይ ፊልም ደግሞ ኮቪድ በጣም አስጨናቂ በነበረበት እርግጥ አሁንም አስጨናቂ ጊዜ ላይ ነው ያ ግን በየቀኑ በጣሊያን በስፔን ከሺህ በላይ ሰዎች በሚሞቱበት ጊዜ በብዛት የሚታይበት ወቅት ነበርና አሰራረቁን ተተግብሯልና በኋላ ላይ እንግዲህ እንግዳችን እድሉም ይሄን ነገር ያነሳዋል ምንድነው ምን ኮረጀው ይሄን ብቻ ነው ወይ ብሎ ይጠይቃልና ያፊም የራሱን የሆነ አስተዋጽኦ አድርጓል አሁን ሙሉ ለሙሉ ዛሬ መደምደም ባይቻልም ነገር ግን ከዛም ይወሰደው እንዳለ ሁሉ የጸጥታ አካላትም ከዛ ደግሞ ኮፒም ያድርጓቸው የቁጥጥር ዘዴዎች መኖር አለባቸው የመንገድ ላይ ካሜራዎች ሊሆኑ ይችላሉ እንደዚሁም ደግሞ ጎማ ሎክ ማድረግ የሚችሉ ቴክኖሎጂዎችን ደግሞ ባለ ንብረቶች መትከል ይኖርባቸዋል የደህንነት ቦታዎችን የበለጠ ማጠናከር በጣም ይፈልጋል እንጂ በከፍተኛ ዋጋ ቀደም መስይ እንደነሳው እንደ አንድ ሱሪ እንደመግዛት አይደለም መኪናውስ በኢትዮጵያ በጣም ትልቅ ዋጋ ያስከፍላል አሮጌ መኪና መግዛት በራሱ ብዙ ዋጋ ያስከፍላልና እነዚህን ሁሉ ሂደቶች አልፎ ግን እንደ ቀላል ቃ ተሰረቀ ሲባል አስቸጋሪ ነው የሚያደርገው። የሁሉ ግን የሚፈጸመው በአንድ ሰው አይደለም መስይ የተደራጀ የዝርፊያ አይነት ነው ያለው። ወደ ድሉ ከመለፋችን በፊት የተደራጀ የቁብ ገንዘብ የተዘረፈበትን አዲስ መረጃ ለአድማጮቻችን እናጋራና ወደ ዝኛው መረጃ መስይ እናልፋለን። ይሄ ጉዳይ ትላንትና ነው መስይ የተፈጠረው የሶስት ሰዎችን ህይወትም ነጥቋል። በአዊ ብሔረሰብ አስተዳደር ውስጥ የተፈጸመ ጉዳይ ነው። አዲስ ቀደም ከተማ እለታዊ ቁጥር ተሰብስቦ ከ1,703,000 ብር በላይ ወደ አባይ ባንክ ለማስገባት ሲወስዱ በነበሩ ሰዎች ላይ በተተኮሰ ጥይት የሶስት ሰዎች ህይወት አልፏል። ገንዘቡ የእቁብ ነው እሱን ተሰብስቦ ወደ ባንክ ለማስገባት ነበር ጉዞ። እለተ እሁድ ላይ አሁን ባንኮች እየሰሩ ነው ከገንዘብ ቀያሪው ጋር በተያዘውና ያንን ለማስገባት እየተሄደ ነበር። ጥይቱ የተተኮሰው የባንክ ሰራተኛውና የተከተለውን ጥበቃ ሰራተኛ ላይ መሆኑ የተገለጸ ሲሆን ዘራፊዎቹ ብሩን ይዘው መሰወራቸው ተነግሯል። ለዘረፋ የተጠቀሙባት ቪትስ መኪና ግን እዛው ጥለውት ነው ዘራፊዎቹ የተሰወሩትና አሁን መስይ ምን አይነት ነገር ከዚህ መረጃ ውስጥ እንመለከታለን። ለስራ ሁላችን ሞተን እንጣደፋለን መኪና ይዞ ሁሉ የሚጣደፈው እንደኛ ለስራ እየተጣደፈ አለመሆኑን በምንም የምናቀበት መንገድ የለምና አስተዋይነት በጣም መጨመር ያለበት ጊዜ ከይሄ ጊዜ ላይ በጣም አስተዋይነት መጨመር አለበት። እኔ ለስራ እንደምጣደፈው ከሆነ ቢሮ ወጥቼ ሌላ ጉዳይ አስፈጽሜ እንደምሄደው ያም ሰው እንደኔ እየተጣደፈ ላይሆን ይችላል። እሱም በሌላ መስክ የኔን ውሎና ገብ እየተመለከተ ሊሆን ይችላል ከባንክ ሶታ እየተመለከተኝ ይሆናል እንዲሁም ኮይን ሲፒዮን አልጨረሰም ይላል ጎንዴ ቁጭ ብሎ ያ ነገር ስለዚህ እዛ ጋር የሆነ ነገር ይቀርዋል ይላልና ከኔ በላይ አዋያ ሌላ ያጠና ይችላልና በጣም ንቃት ሰዎች አሁን መጨመር ያለባቸው ጊዜ አለ። እንደ ትላንትናው ኪሱስ ብቻ የሚገባ ሌባ ላይኖር ይችላል። እኔ ባንክ ውስጥ የሆነ ነገር ጥዬ ሶታ ወይ መኪናው በር ላይ የለምና ይሄንን ነገር ማስተዋል በጣም ተገቢ ነው። አሁን ወደ ቀዳሚው ምሽቱ ቀዳሚው ለሊት ላይ ምን አጋጠመ ቪክትሪ ሆቴል በር ላይ ያደረችው መኪና መዳረሻዋ የት ሆነ የሚለውን ድሉ ደረጀ ከኛ ጋር ያደረገውን ቆይታ በቀጥታ እንሰማለን። ወደ ተመስገን ልምራቸው አድማጮች ያው የተሰረቀው ዶልፊን ነው ከተማ ውስጥ የሚሰራ የህዝብ መኪና ነው ታክሲ ነው ያው ሹፌሩ የሚያሳደርበት ሁሌ እዚህ
ዳስ አካባቢ ቪክቶሪ የሚባል ቦታ አለ ሆቴሎች እዛ በር ላይ ነው የሚያሳድረው እና አጋጣሚ ሆቴሉ በር ላይ ነው ያሳደረው ውስጥ ሞልቶ ነበረ እና በዛ አጋጣሚ የተወሰነ ሰዓት ላይ መብራት ብሬክ ትንሽ ጠፋች ከዛ 4 ሰዓት አካባቢ ያቆመ መኪና 7 ሰዓት ላይ ያው ባልታሰወቀ ሰው ያው ተሰርቆ ሄዷል ቅዳሜ ለሊት 7 ሰዓት ላይ ማለት 7 ሰዓት ነው የጠፋው እኔ 8 ሰዓት ተኩል አካባቢ ያው ተደወለልኝ ወዲያው መጣሁኝ ራይድ የመጥቼ ያው ውስጠኛ ማዕከላዊ ነበረ ቃሌን ሰጠው ያው ሰኞ ዛሬ ያው ጉዳዩ በደንብ ተጠናክሮ ዛሬ መዝገቡ እንትን ብሏል ተዘጋጅቶ ሬዲዮን እዛ ተወስተር አካባቢ እንደዚሁ ፋይፌል እና እስካሁን ድረስ አልተገኘችም ምን ያህል ጊዜ ሆነው የእሱ እዛ 3 ወር 4 ወር እንደዛ አካባቢ መኪና በብዙ ዋጋ ተከፍሎ ነው የሚገዛው እና ይሄ ራሱን የቻለ አንድ ችግር ነው በዚህ ውስጥ ግን ደግሞ የሚተላለፍ መልእክት አለ መልእክት ያው እንዳልከው ነው ያው ቀላል ነገር አይደለም መኪና በእኛ ሀገር የኑሮ ሁኔታ ያው የአንድ ትልቁ የገቢ ምንጭ ነው እኛውን በቃ ቤተሰቤን ማስተዳደር በሱ ነው ሌላ ነገር የለኝም ለጊዜው አሰልጣኝ ነኝ የአሰልጣኝነት ስራ የለኝም እስካሁን ድረስ ከዛው ግን ያው የምቆይበት አንድ የገቢ ምንጭ አለኝ እሱ ነው ኦልሞስት አሁን እሱም ከእጅ ወጥቷል እና ከባድ ነገር ነው ላይፍ ራሱ መምራት በአሁን ሰዓት እና በዚህ ሁኔታ ያው መኪና እንደ ቀላል ነገር የምታየው አይደለም የኔ ደግሞ ትልቅ የመላለሻ በለው ያው ዶልፊን ቢያንስ እኔ ራሴ እንኳን ስገዛው በብዙ ብር ነው የገዛሁት ቀላል ነገር አይደለም ማለት ትኩረት መስጠት አለበት አዳዲስ ነገሮችን በብዙ ነገሮችን ጥሩ ጥሩ ነገሮችን ነው ከውጪ መኮረጅ ያለብን መጥፎ መጥፎን መኮረጅ ቴክኖሎጂዎችን መጠቀም የተሻለ ነው እያስባል በኛውን ለምሳሌ ሲሲቲ ካሜራዎችን ምናምን እንደዚህ ሰዎች አይደንቲፋይ ለማድረግ ለምን እየረቀቀ በሄደ ቁጥር ሌብነቱ በንታ አንተም ያጠባበቅ ሁኔታም እንደ ሶፍስቲኬትድ መሆን አለበት ይህ በየትኛውም ቦታ ማለት ለምን በጣም እየበዛ ስለሆነ ማለት ነው እንዲህ አይነት ቀላል ነገር አይደለም ራሴን ለማዘጋጀት ብዙ ርቀት ያው እየሄድኩኝ ነው በትምህርቱም አሁን ማስተርሴን አሁን የካቲት ላይ ይጨርሳለሁ ያው ዲፌንስ ብቻ ነው የሚቀረኝ በስፖርት ማኔጅመንት ከቁጥብ ዩኒቨርሲቲ ባለፉት 2 አመታት ያው በስልጠናው ራሴን ለማለት ባርሴሎና ሄጄ ተምሬ መጥቻለሁ አሁን የዩኤፋ ላይሰንስ ፒ ላይሰንስ ማርች ላይ 2021 ቹዌሪዩን ጨርሻለሁ መስከረም ከሴፕቴምበር 18 ኦክቶበር ድረስ ለ21 ቀን የተሰጠ ስልጠና የቲዮሪ ስልጠና ጨርሻለሁ አሁን ፕራክቲሱን ደቡብ አፍሪካ ሄጄ 1 ሳምንት ስልጠናውን ወስዳለሁ እና የዩኤፋ ሲ ላይሰንስ እጄ ላይ ይገባል እና ብቁ ሆኜ ለመገኘት ሲጠበቅብኝ ነገር እያደረኩኝ ነው እንግዲህ 3 ልጆች አሉኝ ሌላ ምንም የምተዳደርበት ነገር የለም እቺ ናት የኔ በቃ ማለት መቆያ ወደዛኛው እስክገባ ድረስ የምዘጋጅበት አንዳንድ ነገሮችን ወጪዎች የሚሸፍንበት የነበረው ይሄ ነው እግዚአብሔር ቸር ነው ያው በቸርነት እሱ ያሰበው ከኛ ሀሳብ ስለሚበልጥ የእሱን ቸርነት መጠበቅ ይቻላል እንግዲህ ሰማን ድሉ ደረጀ ምን አይነት አስቸጋሪ ጊዜ አንድ መተዳደሪያ እቹ የገቢ ምንጭ የሶስት ልጆች አባት ነኝ መተዳደሪያ እቹ መኪና ናት እኔም ስገዛ ከፍተኛ ብር አውጥቼ ነው አሁን እሷ መተዳደሪያም ከእጄ ወጣለች ስራ የለኝም የፊፋ ላይሰንስን ለማግኘት ሂደት ላይ ነኝ ባርሴሎና ተምሬያለሁ እሱን ካገኘው በኋላ ወደ ስልጠናውም አልገባሁኝም ለመጀመር እየተዘጋጀው ነው ግን የገቢ ምንጭ ናት አጠራቅመው እንግዲህ በተጫዋችነት ዘመኑም ያገኘው ሁሉ ሰብስቦ ገዝቶ መጥፎን ባንክ ወርጄ ጥሮቹን ብቻ ከውጪው ዓለም ብናይ ይሄ መኪና ስርቆት የተደረጀ ሂደት ቢቀር ያለ ነው እውነት ነው ጥያቄው አስተያየቱ እውነት ነው በጣም ከባድ ነው ዋስትና ማጣት እንግዲህ ሆቴል ያለበት አካባቢ ላይ ካቆምክ ቢያንስ የሚንቀሳቀስ ሰው የዛጋ ያለውም ድርጅት የሚጠብቅ ሰው ያይልኛል ብለህ ነው የምታስበውና ምናልባት እዚህ ላይ ከመኪና ስርቆት ጋር መሰይ ብዙ የመኪና ስርቆቶችን በዚህና መልክ ያነሳን ያለ ነውና ሰዋውን ይሄንን ተከታታይ መረጃዎችን ሲሰማ ፖሊስ ምን ያረገ ነው ብሎ ሊጠይቅ ይችላል ማለት መኪና የመጥፋት እንጂ የመገኘት ዜናን እንዴት ነው ማንሰማው ብሎ ሰው ሊጠይቅ ይችላል ስለዚህ በፖሊስ አካባቢ እንደ አይነት ጥቆማዎች ሲመጡ የሚሰሩ ስራዎች ምንድናቸው ምንስ ውጤት ተገኘ የሚለው ደግሞ ወደ መገናኛ ብዙሃን መምጣት ያለበት ይመስለኛልና የጠፉ ብዙ መኪናዎች አሉ ምን ያህል ተገኙ እንዳይገኙ የሚያደርጉት ሁኔታዎች ምንድናቸው ከከተማ እየወጡ ነው ትልልቅ ግቢ ውስጥ እየተቆለፈባቸው ነው እየታረዱ ነው ያንንስ ለማስተካከል ምን ያደረገ ነው የሚለውን የህብረተሰቡን ጸጥታና ደህንነት የሚያስጠብቀው ፖሊስ የሆነ ነገር ማድረግ ያለበት ይመስላልና
አስፈሪ ነው ሲነገር የሆነ ቦታ ላይ አቆመ መኪና ድርጅት ያለ ጭር ያለ ቦታ ላይ በታቆም ተመልካች የለም ወጪ ወራጅ የለም ይባላል ድርጅት ያለበት ተቋማት ያለበት አካባቢ አቆመ ስትመለስ መኪናን ማጣት የደህነት ስሜት እንድታጣ የሚያደርግ ነውና በፖሊስ ምን እየተደረገ ነው ያው የተለያዩ ጥረቶች እንደሚደረጉ ግልጽ ነው ከተቆመው በኋላ ግን ደግሞ የተገኙትስ ምን ያህል ናቸው እንዳይገኙ የተደረገውስና ሰውስ ማድረግ ያለበት ተጨማሪ ጥንቃቄ ካለ በፖሊስ አካላት በኩል ተጨማሪ ነገር ይፈልጋልና ተገኘ ተብሎ ምናወራው መረጃ እኛ እናፍቃለን እኮ አይደለም ሁሌ ይጣፋ ከመላውም በላይና ይሄ ቢሆን ጥሩ ነው ስለመታደምቱን ከልብ እናመሰግናለን መልክቶች ሰምተን ተመልሰን እንመጣለን ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር